ብዙ ጊዜ በሰዎች ፊት ዝርክርክ ሰነፍ ቀልቃላ ወይም ኩራተኛ ተብላችሁ ይሆናል። እኔ ደግሞ ዛሬ ከመታስቡት በላይ በጣም አስተዋይ ብልህና ምጡቅ እንደሆናችሁ የሚያሳዩ 12 ምልክቶችን ይዤላችሁ መጥቻለሁ። አንዳንድ ጊዜ በህይወታችን ውስጥ ለጉድለቶቻችን በጣም ትኩረት ስንሰጥ ጥሩ ጎናችንን የምናይበትን መነጽር እናጣለን። የሁሉም ሰው ማሰብ ችሎታ የተለያየ ቢሆንም እናንተ ከመታስቡት በላይ ብልህ መሆናችሁን የሚያሳዩ በጥናት የተረጋገጡ 12 ባህሪዎችን አሁን ነግራችኋለሁ። እንደተለመደው ይህን ቪዲዮ ላይክ ማድረግ አትርሱ። እኔ ጀመርኩ። ቆይ ለራሳችሁ ከመተሰጡት ግምት በላይ ልትሆኑ እንደምትችሉ አስባችሁ ታውቃላችሁ? የመጀመሪያው ባህሪ አንድ ሐሳብ ላይ ድርቅ አትሉ። አንዳንድ ሰዎች በህይወታቸው ውስጥ ሐሳባቸውን ሳይቀይሩ መኖር ቆራጥነት ወይም በሐሳብ መጽናት እንደሆነ ያስባሉ። ነገር ግን ደራሲና የሰነ ልቦና ባለሙያ አዳም ግራንት ቲንክ አገን በሚለው መጽሐፋቸው ላይ ይህ ባህሪ አንድ ሰው እንዳሰበው ብልህ እንዳይሆን ሊያደርግ ይችላል። በመጽሐፍ ውስጥ ግራንት በ2000ዎቹ መግቢያ ላይ በጣም ታዋቂ የነበረው የብላክቤሪ ስልክ በመጥቀስ እንዳስረዳው ወደ ገበያው አይፎን እስኪቀላቀል ድረስ ይህ ስልክ ተወዳዳሪ የሌለው ቴክኖሎጂ ነበር። የብላክቤሪው መስራች የተፎካካሪው አይፎን ይዞት የመጣው ልዩ ነገር በማሻሻል ሊጠቀምበት ይችል ነበር። ነገር ግን እሱ በሚያውቀው ነገር ላይ መቆየትን መረጠ እና ይህም ዋጋ አስከፍሎታል። ብላክቤሪ በፍጥነት ጊዜ ያለፈበት ሲሄድ አይፎኖች የስማርትፎኖች ለውጥ አደረጉ። ታዲያ ራሳችሁን ማመን ካልቻላችሁ ወይም የድሮ የአስተሳሰብ መንገዳችሁ ከአሁን በኋላ ተግባራዊ ሊሆን እንደማይችል ስትገነዘቡ በነገሮች ላይ ሐሳባችሁን ለመለወጥ ከማይፈልጉ ሰዎች የበለጠ እየተማራችሁ ነው ማለት ነው። ይህ ማለት የተሳሳቱ ሐሳቦችን በመተው የተሻለና አዲስ ነገር ተምራችኋል ማለት ነው። ይሄ የመጀመሪያው ምልክት ነው። ሁለተኛው ምልክት ሁልጊዜ ጥያቄዎችን ትጠይቃላችሁ። አንድ ብልህ የሆነ ሰው ነገሮችን በቅጽበት የሚረዳ ሰው ነው ብላችሁ ታስቡ ይሆናል። ነገር ግን ያ ሁሌም ላይሆን ይችላል። አለቃህ አንድ ነገር እንድታደርግ ከነገረ በኋላ ያልተሟላ ነገር ይዛችሁ ወደ እርሱ ከመመለስ ይልቅ መጀመሪያ የማብራሪያ ጥያቄዎችን መጠየቅ የበለጠ ብልህ ያስብላል። ጥያቄዎችን መጠየቅ ያላችሁን የማወቅ ጉጉት ያሳያል። ከአንስታይን እስከ ሃውኪንግ ድረስ ተላላቅ አእምሮዎች ሁሌም እንደዛ ነበሩ። ጥያቄዎችን ለመጠየቅ ፈቃደኛ ያልሆኑ ሰዎች የማሰብ ችሎታቸውን ይገድባሉ። ሶስተኛው ከመታስቡት በላይ ብልህ መሆናችሁን የሚያረጋግጠው ባህሪ የሐሳብ መለያየትን ትረዳላችሁ። ይሄ እንደው ለውግ ብቻ ሳይሆን ሁለት ሰዎች ስለ አንድ ነገር ለመግባባት ሲያቅታቸው በንዴት ስሜት ሊጣሉ ወይም የሌላውን ሐሳብ ከመስማት ራሳቸውን ሊዘጉ ይችላሉ። ልጆችን የቪዲዮ ጨዋታዎች እንዲጫወቱ መፍቀድ ጥሩ ሐሳብ ነው ወይም አይደለም የሚል የተለያየ ሐሳብ ይኖራቸዋል። ምክንያታቸውም አንደኛው የበለጠ የፈጠራ ችሎታቸውን እንደሚያሳድግ ያምናል፣ ሌላኛው ግን የበለጠ ጸበኛ ወይም ተደባዳቢ እንዲሆኑ ብቻ እንደሚያደርጋቸው ሊያስብ ይችላል። የሁለቱን ወገኖች ሐሳብ ከተረዳችሁና ስምምነት ማምጣት ከቻላችሁ እናንተ ከመታስቡት በላይ ብልህ ትሆኑ ትችላላችሁ። የስነ ልቦና ፕሮፌሰር የሆኑት አዳም ግራንት ቲንክ አገን በሚለው መጽሐፋቸው ውስጥ የሚያጋጥማቸውን ሐሳቦች ሁሉ አለማመን የጥበብ ምልክት ነው ይላሉ። አራተኛው የብልሆች ባህሪ ሌሎች ምን ያህል የፈጠራ ችሎታ እንዳላቸው ይነግሯቸዋል። ሌሎች ትክክል ናቸው ብለው የተቀበሏቸውን ሐሳቦች ላይ ሌላ አዲስና የተለየ እይታ ሲኖራቸው ሰዎች የፈጠራ ችሎታ እንዳላቸው ይነግሯቸዋል። አምስተኛው ይገርማል፣ ብቻችሁን መሆን አይጨንቃችሁም። ይህ ማለት ብልህ ሰዎች ማህበራዊነትን ይጠላሉ ማለት አይደለም፣ ነገር ግን የበለጠ ብልህ የሆኑ ሰዎች ብቻቸውን ብዙ ጊዜ ማሳለፍ ይፈልጋሉ። ሳይንስ ማህበራዊ ግንኙነትን በጨመርን ቁጥር የበለጠ ደስተኛ እንሆናለን ማለቱ ምንም አያስደንቅም። ይህ ማለት ለብዙ ሰዎች ጥልቅ ግንኙነት፣ ጓደኝነት ወዘተ ደስታንና እርካታን ያመጣል ማለት ነው። ነገር ግን አንድ ጥናት እንደሚያሳየው በጣም ብልህና አስተዋይ ለሆኑ ሰዎች ይህ እንደዛ አይደለም። በ18 እና 28 እድሜ መካከል ያላቸው ከ15000 በላይ ሰዎች የሰጡት የዳሰሳ ጥናት ምላሾች እንደሚያሳዩት ብዙ ሰዎች ማህበራዊ ግንኙነት ባደረጉ ቁጥር የበለጠ ደስተኛ ነበሩ። ነገር ግን በቡድኑ መካከል ከፍተኛ የማሰብ ችሎታ ያላቸው ሰዎች እውነታው ተቃራኒ ይመስላል። እንደውም በማህበራዊ ግንኙነት በብዙ ቁጥር ደስተኞች አልነበሩ። በጣም ብልህ ሰዎች ለምን ብቻቸውን መሆን እንደሚመርጡ በተመራማሪዎቹ ከተጠቆሙት አስገራሚ ንድፈ ሐሳቦች አንዱ የዝግመተ ለውጥ ነው። በቡድን መስራት ችግሮችን ለመፍታትና ለስኬታችንም አዎንታዊ አስተዋጽኦ አለው። ነገር ግን በጣም ብልህ የሆኑ ሰዎች በሌሎች ላይ ያላቸው እምነት አነስተኛ ሊሆን ይችላል። የበለጠ ብልህ በሆናችሁ ቁጥር ለድጋፍ በሰዎች ላይ መተማመናችሁ ይቀንሳል ይላል ጥናቱ። ስለዚህ ብቸኝነት መውደዳችሁ አያስጨንቅም፣ እንደውም በተቃራኒው የብልህነታችሁ መገለጫ ነው ማለት ነው። ስድስተኛው ለሌሎች ሰዎች ስሜት ትጠነቀቃላችሁ። የሆነ ሰው ያልተገባ ባህሪን ሲያሳያቸው በቁጣ ተገፍተው ችግር ከመፍጠር ይልቅ ራስን አረጋግተው የሰዎችን ስሜት ለማጤንና ከባድ ሁኔታ ላይ ሊሆኑ እንደሚችሉ ይረዳሉ። ይህ መረጋጋትና የሰዎችን ስሜት ማስተዋል ብዙ ሰዎች የሌላቸው ነገር ነው፣ በጣም ጥሩ ጥቅምም አለው።
አስተዋይ ሰው ከሆናችሁ ስለ ሰዎች ጥልቅ ግንዛቤ ኑራችኋል። ለምሳሌ የሚዋሹአችሁን በቀላሉ ለይታችሁ ታያላችሁ። የፊት ገጽታ በመመልከት ስለ እውነተኛ ማንነታቸው የሚደብቁ ሰዎችን መረዳት ለእናንተ ከባድ አይደለም። እንዲሁም የአካል እንቅስቃሴ ወይም ቦዲ ላንጉጅን በማንበብ ጥሩ ናችሁ። ይህም ብዙ መረጃዎችን ከትናንሽ ፍንጮች የማግኘት ጥበብን ይሰጣችኋል። አጃይም ነው። ወደ ሰባተኛው አለፍኩ። ጥንካሬያችሁን እና ድክመታችሁን ታውቃላችሁ። አንተ አስተዋይ ሰው እንዳልሆንክ ካመንክ ያ ማለት አንተም በጣም ትሁት ነህ ማለት ነው። ትሁት መሆን ብዙ ጥቅሞች አሉት። ከነሱም አንዱ ሁሉንም ነገር እንደማታውቁ መቀበል ነው። ድክመቶችና ጥንካሬዎች እንዳላችሁ ትገነዘባላችሁ። ለማደግና ለመሻሻል ሁልጊዜ ዝግጁ ትሆናላችሁ። በየቀኑ ፈታኝ ሁኔታ ስለሚኖር ህይወት ገና ራሳችሁ ላይ መስራት እንዳለባችሁ ያስታውሳችኋል። ትሁት ሰዎች ድክመታቸውን መቀበል ቢችሉ ግን በዛ አይደናቀፉም። ይልቁንም የሚሰሩት ድክመታቸውን የማሻሻል ስራ ነው። በሌሎች ፊት በመወደቃቸው አያፍሩም። ይልቁንስ ራሳቸውን እንዴት ማንሳት እንደሚችሉ አስተያየቶችንና ትችቶችን ይጠይቃሉ። ከእነዚህም ተነስተው ማንኛውንም ትችት ወይም አስተያየቶችን ከሚሸሹ ሰዎች ይልቅ ድክመታቸውን በፍጥነት የማሻሻል እድላቸው ሰፊ ነው። የስማርት ከትስ ደራሲ ቼንስ ነው እንዳለው ስኬታማ ሰዎች ከአዎንታዊ አስተያየት ይልቅ አሉታዊ ግብረ መልስን ይመርጣሉ ይላል። ወደ ስምንተኛው ባህሪ ያለፍኩ። ጠረጴዛችሁ የተዘባረቀ ወይም የተዝረከረከ ነው። አንድ ጥናት እንደሚያሳየው ከተሳታፊዎች ውስጥ የተዝረከረከ ጠረጴዛ ያላቸው ሰዎች የተስተካከለ ጠረጴዛ ካላቸው የበለጠ የፈጠራ ዝንባሌ ነበራቸው። ይህ ለእናንተም እውነት ነው። ምክንያቱም በጠረጴዛችሁ ላይ በተቆለሉ ወረቀቶች መሃል ሆናችሁ በጣም ጥሩ ሀሳቦች ይመጡላችኋል። ጥናቱ የተዘበራረቀ ጠረጴዛ መያዝ የተለመደ አስተሳሰብን ለመስበር እንደሚረዳ ጠቁሟል። ጠረጴዛችሁን አታጽዱ ግን አላልኩም። በዓለማችን ከኖሩ ታላላቅ ሰዎች መካከል አንዳንዶቹ የተዘበራረቁ ጠረጴዛዎችና ቢሮዎች ነበሯቸው። አንስታይን ከሞተ በኋላ አንድ ፎቶግራፍ አንሺ ቢሮን ጎበኘ። ያገኘው ነገር በየቦታው የተቆለለ ወረቀትና ስክሪፕቶች ነበሩ። ይህ ሁልጊዜ የማሰብ ችሎታ ከፍ ማለትን አመልካች ባይሆንም በእርግጠኝነት እርስዎ እንደ ማንኛውም ሰው አይደሉም ማለት ነው። ዘጠነኛው፣ ብዙ ጊዜ አካባቢያችሁን ታጤናላችሁ። አንድ ሰው አስተዋይ ከሆነ ከብዙ ሰዎች ይልቅ አካባቢውን ጠንቅቆ ያውቃል። ወይ ደግሞ ሰዎች ምቾት እየተሰማቸው እንዳልሆነ በቀላሉ ታስተውላላችሁ። አካባቢያቸውን በደንብ መረዳት የቡድን ውይይቶችን በተሻለ ሁኔታ ለማመቻቸትና የቡድን ግጭቶችን ለማስወገድ ቀላል ይሆንላቸዋል። አስረኛው፣ የምታደሉበት ነገር እንዳለ ታውቃላችሁ። አምነን ብንቀበልም ባንቀበልም እያንዳንዳችን የራሳችን የምናደላበት ነገር አለ። የሆነ ሰው ስህተት ከፈጸመ ለመፍረድ እንቸኩላለን። ነገር ግን የቅርብ ጓደኞቻችን አንድ አይነት ስህተት ሲሰሩ ይቅር የማለት እድላችን ሰፊ ነው። የእኛ የእግል አድሏዊነት ታዲያ የሁኔታዎችን ግንዛቤ ያዛባል። ሁኔታዎችን በግልጽ እንዳናይ ያደርገናል። ይህንን የምታውቁ ከሆነ ምናልባት ከእናንተ ከአብዛኛዎቹ ሰዎች የበለጠ ብልህ ልትሆኑ ትችላላችሁ። ራስን ማወቅ ትክክለኛና ሚዛናዊ ፍርዶችን ለመስጠት ይረዳቸዋል። 11ኛው፣ ብዙ ጊዜ ታነባላችሁ። ቢሊዮነሩ ባለሀብት ዋረን በፊት ማንበብ በጣም አስፈላጊ ከሆኑት ልማዶቹ አንዱ እንደሆነ ጠቅሶ በማንበብና በመማር በየቀኑ ከአምስት እስከ ስድስት ሰዓታት እንደሚያጠፋም ተናግረዋል። ዋረን ባፌት ታዲያ የተሰበሰቡ ተማሪዎች ወደ ተከመሩት መጽሐፎች እያመለከተ እንዲህ ያሉ 500 ገጾችን በየቀኑ አንብብ፣ እውቀት እንደዚህ ነው የሚስ ሁላችሁም ትችላላችሁ፣ ግን ብዙዎቻችሁ እንደማታደርጉት እርግጠኛ ነኝ። በጣም ስኬታማ ከሆኑት ባለሀብቶች አንዱ እንደሆነ የረዳኝ እሱ ነው ሲል ተናገረ። ስለዚህ ብዙ ጊዜ አዲስ መጽሐፍ በእጅህ የምትይዝ ከሆነ ከምታስበው በላይ ብልህ ሰው ነህ። 12ኛው፣ ትናንሽ ዝርዝሮችን ማስታወስ ትችላላችሁ። ለምሳሌ ወንጀል ተፈጽሞ የአይን ምስክርነት ለመስጠት ተስማምታችሁ ይሆናል። ይህ የሆነበት ምክንያት ከደመና ቀለም ጀምሮ ሰዎች ለብሰው እስከነበረው ልብስ ድረስ ትናንሽ የክስተቶች ዝርዝሮችን ማስታወስ እንደምትችሉ ስለምታውቁ ነው። ከአስር ዓመት በፊት ካያችሁት ፊልም ትናንሽ ትዕይንቶችን ማስታወስ ትችላላችሁ። ጥሩ የማስታወስ ችሎታ ያለው ሰው ከማሰብ ችሎታ ጋር ሊዛመድ እንደሚችል ጥናቶች አረጋግጠዋል። ዓለም ላይ የማይገመትና አዳዲስ ግኝቶችን በየቀኑ እየተደረጉ ስለሆነ ዛሬ የምታውቁት ነገር ነገ ስህተት ሊሆን ይችላል። ስለዚህ የሚያውቁትን ማሻሻል መቀጠል አስፈላጊ ነው። ከአዳዲስ ሀሳቦች ጋር መላመድ ከቻላችሁና ከተለያዩ ሰዎች የተለያዩ ጽንሰ ሀሳቦችን ከተረዳችሁ ከሌሎች ይልቅ ወደፊት እየተጓዛችሁ ነው። ሁልጊዜ ማድረግ የምትችሉት በጣም ጠቃሚ ነገር አዲስ ነገር መማር ነው። ብዙዎቹ ምልክቶች ከእናንተ ጋር ተመሳስለው እንደሚሆን ተስፋ አደርጋለሁ። እስኪ በኮሜንት አሳውቁኝ። ቻናሉ ኢትዮ ትሩዝ ነበር። ህይወትን ቀለል የሚያደርጉ መረጃዎችን ፈታ እያላችሁ የምትኮመኩሙበት ድንቅ ቻናል። ቻናላችን ዛሬ ያገኛችሁ ሰዎች ካላችሁ ሰብስክራይብ በማድረግ ይህን ድንቅ ቤተሰብ እንድትቀላቀሉ ግብዣዬ ነው። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።